يا أمارات هتاكيوش يا مقراب تقرأي هزبن كابوتاو اندفناك ألنا بمان النتو سابيا لموتنا لأنجلت يدارغو تيكينغال يهنن اكوي درغي تاچون هتناكرو بمكتل كتدرسو يا سلام سممنت بوهالان بيهون بماي قابا ماي كاراننا والكايت نواريوش لي اندكزي كدمو نسوحانن ايا قدلو ايا فناك ألنا بهزب جنزة بيتسرو فابريكاوشن ايا زرفو ودا أمارا كلل ايو سدواتشو مهنون يا أكبابيو نواريوشينا كرالو سلام يلماتن أجندا أكتو مدار يا كابي شمامن توج هذا صور أس براسو دي كرابل دي شوكون يا دروغو بلغس يا فسوم بتنو قال له بس ما تفاي دا كابي بدر فيدرال مشروعات لك بروجكت نبر يا ولكاي سكوار فابريكا ايه فابريكا ايه فيدرال كالو يقول لي اذا قالوا يتعرض على سلطانات بذي نبرا ماتيريال مولو بمولو اندي سرق سرقو اندي شاد ايه دروا قتلو لراسا جوت كمناو يا عالتين راسا تاكيوش انا النسو يمينو راسا جو عالو اكابي انا راهي لي اسكم متا جو عالي جالو نا كنسو تفاصلو اندي فاصلو مولنا جو ولكن هناك اشياء اخرى في المنطقه تزرفو بمكينة يتجانو اسكاون يسرون يالوب يكراجون اسكاون يجانو يوصلون يالوب التقالي هوني تاون دزين يالوب በተለይም ደግሞ እነዚህ ተስፋፊ ኃይሎች ከአማራ ክልል ሰዎችን ያመጡ በአካባቢው ያሰፈሩ እንደሆነና ይህ ድርጊታቸው ደግሞ ሆን ተብሎ ማንነትን ያማጥፋት ስራ ነው ያሉ ሲሆን ከተደረሰው ስምምነት በኋላ ማንነትን ያማስቀየር ስራዎች ተጠናክረው በመቀጠላቸው ድርጊቱ በአስቸኳይ እንዲቆም ነዋሪዎቹ ጠይቀዋል። ከተለያዩ የአማራ ክልል ወጃም ደወንደር ሰሜን ጎንደር አማቾ ከዛ የቻሉ ነው የሚያመጡ ቻለ ለዚህ በሰው ቤትና በሰው መሬት ነው እንዲገባ ያደረጉት ያለ ይሄ ደግሞ ሆን ብሎ ለቀጣይም ሰላም እንዳያገኝ አካባቢ ራሱ በራሱ እንዲገዳደል አካባቢው ለቀጣይም ሰላም እንዳይሆን ሆን ብሎ እየሰሩ እንዳለ የሚያሳይ ነው። የትግራይ ምንነት ካርድ ያለው በሙሉ እየተፈለገ እየተመነጠለ ለሌላ የአማራ ዲሞክራሲ ለመቀየር ለአማራ የመታወቂያ እንደ አዲስ እየተሰጠ ነው። አስመላሽ ኮሚቴ እንዳንድ የወልቃይት ተወላጅ በሙሉ ሙዛን ያለ ከአማራ የመጡ የተለያዩ ተማሳስሎ አስመላሽ ኮሚቴ መስሎ ለአዲስ አመራር እየተሳከሉ ከአማራ የፈለጉ ሰው እያመጡ ብዙ ትግርኛ እንደፈለገ እንዳይናገር የምፈልገው መንግስት ይሁንልኝ ምንም ነገር አሁን የተቸገረ መንግስት አሁን ዋናው ዘፍ ያለም ዶክተር ለመናገር በጣም ተቸግሯል። አሁን እንደ አዲስ ከአማራ ክልል ከጃናሞራ ደባርቅ አካባቢ በብዛት ሰፋሪዎች በማስመጣት የትግራይ ህዝብ ቤቶች የሆኑት አጠቃላይ ከተማ ማይገባ የሚገኝ የመኖሪያ ቤት እና የመንግስት መስሪያ ቤቶች በአጠቃላይ በአዲስ ሰፋሪዎች የማስገባት ስራ እየሰሩ ነው። የዲሞክራሲ የመቀየር ስራ እየሰሩ ነው የአማራ ተፋሪ ኃይሎች ማለት ነው። በተደረሰው ስምምነት መሰረት የፌዴራል መንግስት የአማራ ታጣቂዎችና አሁንም ግፍ እየፈጸሙ የሚገኙትን የኤርትራ ሰራዊት ከቦታችን ሊያስወጣቸው ይገባል ያሉ ሲሆን ተፈናቃዮች ወደ ቀያቸው ተመልሰው አካባቢያቸው ወደ ቀድሞ ነባራዊ ሁኔታ እንዲመለስም ጥሪ አቅርበዋል። መንግስቱም የፌደራል መንግስቱም አሁን ተነብሎ ዛይመታን ወደ የነበረበት መልሶ ትሉ ወደ ነበረበት እንደመለስበት ትልቅ ስራ መስራት አለበት። ፕሪቶሪያም ስምምነቱ ራሱ የተባዛበት የተሰረቀለ ህዝብ ወደ መለስ አለበት ለሚለው አሁን ግን ምንም እንቅስቃሴ እስካሁን የታየ ነገር የለም።
የተመለሰ ነገር የለም። ህዝቡ እዛ ያለም እየተጨነቀ እየተቸገረ ነው ያለው እዛ